የሚገርምሽ አንቺ ስትዩ ነው ስልክ የሌውላ ዲስፕሊን ነው የሚለው። አዎ በጣም በጣም ከመቸገር የተነሳ ማለት ነው። ላይክ በየቀኑ ራስን ለማስተማር ራሴ ልክ ኪራ ዲስፕሊን እላለሁ ማለት ነው። ላይክ ለምንድን ነው ያን ያክል አሁን እኔ እያወቅኩኝ ኮንሽስ ሆኜ እንኳን ስለ ሶሻል ሚዲያው ፕላትፎርሞቹ፣ አልጎሪዝሞቹ ከጀርባ ያለውን ነገር እያወቅኩኝ እንኳን ሬዚስት ማድረግ ስለሚከብደኝ ነው ኤቭሪ ናው ኤንድ ዘን ራሴን ማስታወስ ያለብኝ። ለምንድን ነው ሶሻል ዳይላማ ይሁን የሚል አንድ ዶኪመንተሪ ነበረ። ምንድን ነው መሰለሽ ኢንጂነሮቹ የፌስቡክ የጉግል ያው ዩቲዩብ በጉግል ስር ስለሆነ የኢንስታግራም ያው ፌስቡክ ስር ነው የትዊተር እዛ ላይ ኢንጂነር የነበሩ ሰዎች አቴንሽን ኢንጂነሮች አሉ፣ የቢሄቪራል ሳይንቲስቶች አሉ፣ ላይክ ወርልድ ሪናውንድ የሆኑ ማለት ነው አዲክሽን ሳይንቲስቶች አሉ። እነዚያ ሰዎች እንዴት ፕላትፎርሞቹን ሞር አዲክቲቭ እና ኢንጌጂንግ እናርግ ብለው ቀን ከሌሊት ሲሰሩ የሚውሉ ሰዎች ናቸው። ያንን ሁሌ ማስታወስ አለብን እና ፕላትፎርሞቹን የእኛን ጥሩ ነገር ኢንፎርሜሽን ደሊቨር ልናደረግ ብንጥርም ኮንሱም ያደረገውንም ሰው ክሬተሩንም ኮንሱም እንዲያደረግ ነው አፕሊኬሽኑ የተሰራው። የትኛውን ፕላትፎርም የሚሸጠው ኮሚዲቲ የዩዘሩን አቴንሽን ነው። እዛ ጋ አሁን ለምሳሌ ነቲንግ ኢዝ ፎር ፍሪ ይላል አይደል? ምንም ነገር በነፃ አይደል? ፌስቡክ ስንጠቀም ፌስቡክ የሚጠቀመው ከኛ የእኛን አቴንሽን እና ዳታ ነው አይደል? ሴም ኢዝ ትሩ ዩቲዩብም ላይ እና በቻሉት መጠን እዛ ፕላትፎርም ውስጥ እንድትቀመጪ ይፈልጋሉ። እና ሪሰንትሊ ፌስቡክ ትቼ ነበር ትቻለው፣ አፕሊኬሽኖቹን አንስቶል አረኩኝ ማለት ነው ኢንስታግራም እና ፌስቡክ። ለምንድን ነው ያደረግኩት? ሌላ ነገር ረዥም ሰዓቴን የሚፈልግ ፕላን እቅዴ ውስጥ ስላስገባሁ ነው። ዩቱቡን ብቻ ግን አዘ ክሪኤተር ክሬት ባረግ ደስ ይለኛል ብዬ እሱን ትች። ፌስቡክ ምን ያደርጋል ይልክልኛል፣ ላይክ ኢሜይል ኖቲፊኬሽን ጠፍተሃል ፌስቡክ ላይ ምናምን ኢሜይል ስላለ ፕላትፎርሞቹ በቻሉት መጠን እንትን ሊሉን ነው የሚፈልጉት። እና ሶሻል ሚዲያ ጋር ያላቸውን ኢንተራክሽን ኮስችን ማድረግ መቻል አለባቸው። በጣም በጣም እንዲሁም ስትረስ መስጠት አለብን። ይህን ነገር በጣም ከባድ ከባድ የሆነ ሽፍት ነው እያመጣ ያለው ሶሳይቲያችን ላይ። ሪሰንትሊ እያየው ነበር የሚገርምሽ፣ በቃ ጥናቶቹን ምናምን አሁን ቤዚክሊ እኛ እኔ ደግሞ እያየነውን የተቀየረው እኔ አስታውሳለሁ፣ ስልኮች ኢንተርኔት ሳይኖራቸው እናስታውሳለን። በእኛ እድሜ የዛሬ 15 ዓመት ምናምን ትዝታ ነው። እና ያ ነገር አሁን ኢማጂን እሺ፣ እኛ አሁን የሰው ልጅ የተሸከምነው ቦዲ አለ ኢቮሉሽነሪ ከሰው ጋር ኮኔክት ለማድረግ እንትን ያለው ከአምስት አስር ሰው ጋር ጓደኛ ለመሆን የተሰራ ቦዲ ነው ኢቮሉሽነሪ የተሸከምነው። እኔ እንኳን ስወለድ ይዤ የመጣሁት ቦዲ ማለት ግን ኦል ኦፍ የሰደን ከሀምሳ ሺህ ሰው ጋር ኦር ደግሞ ኢን ሚሊየንስ ፎሎወርስ ያላቸው ሰዎች ጓደኛ ሆኑ። ስለዚህ ያንን ሽፍት እና እንዴት ነው አይምሯችን ያንን ሃንድል ማድረግ የሚችለው እና እያዩት ሶሳይታል ኢኔት ይዘናቸው የመጣናቸው እንትኖች አሉ የምንፈልጋቸው፣ ይሄ ሶሻል አፕሩቫል መፈለግ። ምክንያቱም በግሩፕ ነው ሶሳይቲ ውስጥ እንትን ለማድረግ እና ያ ኮመንት ሲቀንስ ወይ እንትን ቪው ሲቀንስ ዲስአፕሩቭ እንደተደረግሽ እንትን እና ቦዲ ደግሞ የሚያውቀው ዲፌንስ ሜካኒዝም ዲፕሬሽን አንዛይቲ ምናምን ነው። እዛ ውስጥ የመግባት ሶፊስቲኬትድ የሆነ ነገር ብቻ አለው ከጀርባው ብዙ ነገር እና ኤዲኬት ዮርሰልፍ ለማለትም ሙሉ ዲቴሉን ለመዘርገፍ ሳይሆን ያንን ማኔጅ የማድረግ ዲሲፕሊን በጣም ልንጠቀምበት የሚገባን ነገር ነው ብዬ ነው የማስበው፣ ሁላችንም እኔንም ጨምሮ ማለት ነው። እና የምንውልበትን ምንድን ነው ሰው የሚውልበትን ነው የሚመስለው ይባላል አይደለ? የሚውልበት አሁን እኛ የምናስበው የምንውልበት በቃ ጓደኞቻችንን ጥሩ ጓደኛ ምረጥ ወይ መድረስ የምትፈልገውን የደረሰ ሰው ጋር አብረህ ዋል ምናምን የሚሉ ብዙ የሞቲቬሽን እንትኖች አሉ። ያንን ስናስብ ሊትራሊ ሄደን አብረን የምንሆንባቸውን ነው የምናስበው። ግን ሶሻል ሚዲያ ላይ ማን ጋር ነው የምንውለው የሚለውንም ራስን ማየት በቃ የምንውልበት ቦታ ማለት ያ ነው የምናየው። አሁን ደግሞ ቲክቶክ ነው በደንብ ጊዜ የሚፈጀው። ትንሽ ጊዜ ብለህ ገብተህ እኔ ራሴንም ስላየሁት ነው የሆነ ሰዓት ላይ ቀና ስትል ሁለት ሰዓት ሆኗል ከገባ ማለት ነው። እና ታይም ማኔጅመንትን እና ዲሲፕሊንን በደንብ አድርጎ ማሰብ አስፈላጊ ነው፣ እንደ ክሬተርም እንደ ተጠቃሚ። በጣም ያ የዩዘር ኢንዱ ነው። እንዲሁም የክሬተር ኢንዱ ላይ አፕሊኬሽን አለ የዩቲዩብ ክሬተርስ ታውቂዋለሽ። እና እሱ ላይ የሚሰጥሽ ስራ አሁን ለምሳሌ እኔ ሪሰንትሊ ኢንተርቪዎቹ ረዣዥም ነው እያረኩኝ የነበረው እና ኪሩቤል ይጽፍልኛል የሰራቸው ቪዲዮዎች ከአንድ እስከ አስር እነዚህ እነዚህ ናቸው፣ እንትኑ እንደዚህ ቀንሶልሃል፣ ኮመንት አለ ይሄንን መልስ፣ ከዛ ዩ አር ዱይንግ ጉድ ጆብ ምናምን
ኪፕ ጎይንግ አዎ ገባሽ? ላይክ ኢት ዋን ቱ ሳክ ዩ ወደ ክሪኤተሩ በጣም እንትን ላይ እና በደንብ እንድትቀሪ እና እነዚህ ነገሮች ዴሊብሬት ናቸው። ባይ ዘ ወይ ሳይንስ እዩት፣ ሶሻል ዲሌማ መሰለኝ የሚለው እና ዴሊብሬትሊ ነው የተሰሩት እነዚህ ፊቸሮች፣ ሆን ተብሎ ነው። አሁን ቲክቶክ የተወለደው የሚገርምሽ የዩቲዩብ አቨሬጅ ቪው ዲሬሽን 3 ሚኒት ነው። ስለዚህ ሰው 3 ሚኒት ነው የሚያየው። ስለዚህ ክሪኤተሮቹን ሌትስ ፎርስ ደም ያላቸውን ኢንፎርሜሽን እንዳለ በአጭር ሚኒት ውስጥ መስጠት እንደሚችሉ። ስለዚህ የሰው ኢቮሉሽነሪ አቴንሽናችን እያጠረ ስለመጣ ክሬተሮቹን ፎርስ አረጓቸው በዛች እንትን ውስጥ ክሬት እንዲያደረጉ። ስለዚህ አሁን ምን አረገ? ሹት ያደረገ ፕላትፎርም ነው። እዛ ላይ ትቀሪያለሽ። ምክንያቱም ዩ ነው አንድ ደቂቃ ነው፣ ካልፈለግሽ ታሳልፊዋለሽ። ያቺ ኢንስታንት ግራቲፊኬሽን፣ ይህን የዶፓሚን ሲስተም ሃይጃክ ማድረግ እሱን የሚደረግብሽን ነገር ስታቂ ትነቂያለሽ። ሪላቲቭ እኔ ቲክቶክ የለኝም፣ አለኝ ግን ተጠቅሜ አላቅም፣ ጭራሽ ተጠቅሜ አላቅም። አትሊስት ምን የሚል ነገር ዲሳይድ አደረግኩኝ፣ አዲስ ፕላትፎርም ወደ ህይወት ያላመጣ የሚለውን ነገር በደንብ እስኪጠና ድረስ ብዬ ነው። እና ምንድነው ቦተም ላይኑ ኤዱኬት ዮርሰልፍ በዚህ ቶፒክ ላይ እኛ እዚህ ጋር ክሬት ኮንተንት እንድታደርጉ ሞኒታይዝ እንድታደርጉ የሚል ሜሴጅ ቢኖረውም የዚህ ዌብና አት ደ ሴም ታይም ደግሞ በጣም ዳውን ሳይዶች ስላሉትም ኤዱኬት ዮርሰልፍ የሚለውንም ነገር ኢንፈሳይዝ ለማድረግም ነው። እሺ፣ በመጨረሻ መልእክት ካለሽ ዝማሬ፣ ጀነራሊ ይህንም ለሚያይ ሰው መልእክት ካለሽ እሱን ልቀበልና እንጨርስ። አመሰግናለሁ አንተን ስለጋበዝከኝ፣ እንዲሁም ደግሞ የኔ ያው ዩቲዩብ ላይ አሁን አንድ እንግዲህ መልእክት አስተላልፊ ካልከኝ አንድ ነገር ልበል። ሰዎች አምነውን ከኛ የሆነ ነገር እናገኛለን ብለው ሰብስክራይብ አድርገው መጡ። እኔ ቻናል ላይ ያለው 53,000 ሰዎች ከጤና ሰብ ከሚባል ቻናል የሆነ ነገር አገኛለሁ ብለው አምነውን የመጡት እና የምናስተላልፍላቸውም ሰዎች ላመኑን ሰዎች ነው እና እንደ ክሪኤተር የምናዘጋጃቸው ሰዎች በእኛ አቅም ዴሊቨር ልናደርግ የምንችለውን በቃ ጥግ ላይ ጥሩ የሆነ ነገር ለሰው ለመስጠት እንጣር እላለሁኝ። በዛ ውስጥ ደግሞ ሪዋርዱም ጥሩ ይሆናል። ለምንወደው ሰው ነው አይደል የተመረጠውን የምናደርገው። እና እነሱ ደግሞ አምነውን እስከመጡ ድረስ ጊዜያቸውን እንዲሁ በከንቱ አናባክንባቸው፣ ለእነሱ የሚጠቅም ነገር እንስጣቸው። ይህንን ነው ምለው። ሁላችሁንም አመሰግናለሁ። እኔም አመሰግናለሁ። እንግዳ ስለሆንሽ በጣም ነው የማመሰግነው ዶክተር ዝማሬ። ቴንክ ዩ ኪሩቤል። መልካም ቀን ለአንተም።